የተወዳጁ ገጣሚና ደራሲ ጋዜጠኛ ነቢይ መኮንን የመጨረሻ ቃል ወይም እንዛዜ። ገጣሚና ደራሲ ነቢይ መኮንን በመጨረሻ ቃሉ ወይም በንዛዜው ምን አለ? እጅግ አስገራሚና አስደናቂው የነቢይ መኮንን የመጨረሻ ቃል ወይም እንዛዜ ብዙዎች በማኅበራዊ ሚዲያው ሲቀባበሉትና በተከታታይ በሶሻል ሚዲያው ፖስት ሲደረግ ወይም ሲለጠፍ ተመልክተናል። ነቢይ መኮንን በተለያዩ የግጥምና የኪነ ጥበብ ስራዎቹ የሚታወቅ ዛሬ ከረፋዱ ማለትም ከረፋዱ ጠዋት አካባቢ የቀብር ስነ ስርዓቱ ነገ የሚፈጸም ሲሆን ዛሬ ህልፈተ ህይወቱ መሰማቱ ይታወቃል። ንዛዜው ምንድን ነው? ምን አለ? በቀጥታ ወደ ንዛዜው ከማለፋችን በፊት ይህም ቪዲዮ ላይክ በማድረግና የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቀናል። ተወዳጁ ጋዜጠኛም እንዲሁም ገጣሚ ደራሲ ነቢይ መኮንን የመጨረሻ ቃሉ ወይም ንዛዜው እንዲህ የሚል ነበረ። እናቴ ጋር ናዝሬት ማርያም ቀበሩኝ። ታላቁ ነቢይ መኮንን በንዛዜው የብዙዎችን አንጀት የበላና ብዙዎቹ በሶሻል ሚዲያቸው ያጋሩትን ንግግር ተናግረዋል። ታላቁ ብዕረኛ ነቢይ መኮንን ዛሬ ማለዳ ለዘላለም ከማሸለቡ አስቀድሞ ይህንም ብለዋል። በምወዳት ከተማዬ ናዝሬት፣ ከምወዳት እናቴ ማረፊያዬ ቅድስት ማርያም ቤተ ክርስቲያን ቀብሩኝ ሲል የብዙዎቹን አንጀት የሚበላ ቃል አስፍሯል ወይም ተናግሯል። ቤተሰቦቹ እንደገለጹት ከሆነ የቀብር ስነ ስርዓቱ ነገ ሐሙስ ሰኔ 27 ቀን 2016 ዓ.ም ከቀኑ በ9 ሰዓት አዳማ ናዝሬት ቅድስት ማርያም ቤተ ክርስቲያን ይፈጸማል። ከዚያ አስቀድሞ አንጋፋ የኪነ ጥበብ ሙያ አጋሮቹ፣ ወዳጅ ዘመዶቹ፣ አድናቂዎቹ በተገኙበት በታላቁ የኢትዮጵያ ብሔራዊ ቲያትር ከጠዋቱ 3 ሰዓት ከ30 ጀምሮም እስከ ቀኑ 5 ሰዓት ድረስ የሽኝት መርሃ ግብር ይከናወናል። መላው የሚዲያ ማህበረሰብ መረጃውን እንዲያደርስ በክብር ተጠይቋል። እንዲሁም ብሔራዊ ቲያትር በመገኘት የቀብር ስነ ስርዓቱን በርካቶች እንዲታደሙ ተጠይቀዋል። መረጃውን በማጋራትም ብዙዎች እንዲያግዙ ተብሏል። ነቢይ መኮንን በሕይወቱ ፍጻሜ ላይ ለዘላለም ሊያርፍበት የመረጠው ቤት የእናቱ ቤት ነበረም። የእናቱን ቤት እንዲህ ሲል መርጧል። እናቴ ጋር ናዝሬት ማርያም ቀበሩኝ። ታላቁ ነቢይ መኮንን ሥርዓተ ቀብሩ በናዝሬት አዳማ ማርያም ይፈጸማል ያለው ነውና በንዛዜው መሠረት እናቴ ናዝሬት ማርያም ቀበሩኝ፣ እናቴ ጋር ውሰዱኝ ያለው ነቢይ መኮንን የብዙዎችን አንጀት የበላውና አሳዛኙ የንዛዜ ቃል። የሥራ ባልደረቦቹ እንዲህ ይላሉ። የሥራ ባልደረባው ከሆኑት ውስጥ አንደኛው ወይም የአዲስ አድማሱ ኢዮብ ካሳ እንዲህ ብሏል። ነቢይ መኮንን አለቃ ሆኖ አያውቅም። ሰው ካልሞት አይመሰገንም የሚሉት ብህል ትክክል መሆኑን ዛሬ በተጨባጭ አረጋገጥኩ። ለምን እስከ ዛሬ ስለ ቅርብ ወዳጅ ነቢይ መኮንን የማውቀውን በጎነት፣ መልካምነት አልመሰከርኩም ብዬ ራሴን ስጠይቀው በተደጋጋሚ ያገኘሁት ምላሽ ንፉግነት የሚል ሆኖ አገኘሁት። በራሴም በብዙ ባልደረቦቼም አፈርኩኝ። በዚህም ራሴን ክፉኛ ወቀስኩት፣ በጸጸት ተቃጠልኩ፣ በራሴ ማፍሬ የምገባበት ጠፋኝ ይላል በቁጭትም። የሰው ልጅ ኖሮ ኖሮ ማለፉ እንደማይቀር እያወቅን ለምን ይህን በሕይወት ሳለ በጎነቱን ተንፍሰን በአደባባይ ማመስገን አልቻልንም? ጥያቄውም ወቀሳውም ለራሴን ይላል፣ ማንም ጋር አልደርስም። ያንን ያደረገ መቼም የታደለ ነው፣ የተባረከ ነው። ቢያንስ እንደኔ በጸጸት ከመሰቃየት ይድናል፣ በቁጭት ከመብሰልሰል ይተርፋል፣ እንደኔ በራሱ ከማፈር ራሱን ይታደጋል፣ የህሊና ሰላም ይቀዳጃል፣ በወዳጁ ሕይወት የተስፋውን ሐዘን ብቻ ያስተናግዳል። አልቅሶም ሐዘኑም በእንባው ይወጣለታል። የኔ አይነቱ ግን ሐዘኑን ህመሙን በመዋጥ ቻል ያደርገዋል። ምክንያቱም ሐዘኑና ህመሙ ሁለት አይነት ነው ይላል። ስለ ነቢይ መኮንን በሕይወት እያለ ለመናገር ያልደፈርኩትን በዚህ መሪር የሐዘን ስሜት ውስጥ ሆኜም በጥቂቱም ቢሆን ልተንፍሰው ይላል ኢዮብ ካሳ። ምናልባትም ከጸጸት ፈውስ ቢሆነኝ ከ20 ዓመታት በፊት በቅርበት የማውቀው የልብ ወዳጄ ነቢይ መኮንን በደግነት የተትረፈረፈ ሰው ነበረ። እኔ ዛሬ ላለሁበት ደረጃም የደረስኩት በአሰፋ ጎሳዬ
በነቢይ መኮንን የተትረፈረፈ ደግነት ነው። በሁለቱ አዲስ አድማስ እንቁዎች እግሬ የአዲስ አድማስ ግቢን ከረገጠበት ዕለት ጀምሮ ሁለቱም በጓደኝነት ነበር የተቀበሉኝ በፍቅር ይላል ኢዮብ ካሳ። አዲስ አድማስን ከተቀላቀልኩበት ጊዜ ጀምሮ ከ15 ዓመት በላይ ከነቢይ አጠገብ ተለይቼ አላቅም። መጀመሪያ ላይ የተቀጠርኩት ከፍተኛ ሪፖርተር ሆኜ ቢሆንም ከጋዜጣው ዋና አዘጋጅ ነቢይ መኮንን ቢሮ ውስጥ የሰራሁበትን ጊዜ አላስታውስም። አንድ ቢሮ ውስጥ መስራት ብቻ ግን አይደለም፣ ሶስታችንም ምሳ የምንበላው አንድ ላይ ነበረም። የጋዜጣው መስራችና ባለቤት አሴ፣ ዋና አዘጋጁ ነቢይ መኮንን፣ ከፍተኛ ሪፖርተሩ እኔ፣ ሁለቱም ደግሞ አንድ ቀን አለቆቼ መስለው ተሰምቶኝ አያውቅም። እንደ ቅርብ ወዳጅ እንጂ እንደ አለቃ ቆጥሬያቸው አላቅም። ዛሬም ድረስ የሚሰማኝ እንዲህ ነው። የኔና የነቢይ መኮንን ቅርርብም ከቢሮም ይሻገራል። የቤተሰብ አባል ነበርኩኝ። በሳምንት ሁለት ወይም ሶስት ቀን አዳሪ ነቢይ ቤት ነበረ። በተለይ የጋዜጣው ስራም በሚበዛበት ዘውትር ሐሙስ፣ ባለቤቱና ልጆቹ ለእኔ ፍቅር ነበሩ። ለአንድ ሳምንት እንኳን ከጠፋው ባለቤቱ ደውላም ትቆጣኝ እንደነበር አስታውሳለሁ። ነቢይና ባለቤቱ ዘመድ ጥየቃ ክፍለ ሀገር ብሄዱ እኔን አስከትለው ነበረ የሚሄዱት። ነቢይ መኮንን የሙያ አባቴ ነበረ። ኮትኩቶ ለዛሬ የሙያ ማንነት ያበቃኝ ከእርሱ ስር ተቀምጬ ስለ ጋዜጣ አሰራር፣ ስለ አርቶ፣ ስለ አጻጻፍ፣ ስለ ግጥም፣ ስለ ትርጉም ስራ ወዘተ ተምሬያለሁ። እንዲያውም ሆኖም አንድም ቀን ነቢይ አለቃ መስሎ ተሰምቶኝ አያውቅም። በእድሜና በእውቀት የትናየት ብንራራቅም ነቢይ ሁሌም እንደ ጓደኛዬ ነበረም፣ የልብ ወዳጄ። በጠለቁና በረቀቁ ግጥሞቹ ስሙ የናኘው ነቢይ መኮንን ከልቡ ሰው ነበረ። የሰው መጨረሻ በተባ ብዕሩና በውብ ቋንቋም የሚታወቀው ነቢይ መኮንን የደግነት ጥግ ነበረም። ደግነት የተትረፈረፈው በደርግ ዘመን ለአስር ዓመት በእስር ማቆ ከሞት የተረፈው ነቢይ መኮንን የማይሞቀው የማይበርደው ሰው ነበረ። ሐዘኑም ደስታውም የተመጣጠነ የተመጠነ ነበረ። ዛሬ እንግዲህ ይህ የአዲስ አድማስ ሌላውን እንቋ ተነዋል። ፈጣሪ ነፍሱን በአጸደ ገነት ያኑራት። ለቤተሰቦቹ ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትን እመኛለሁ ያለው ኢዮብ ካሳ ነው። ታላቁ የሥነ ጽሑፍ ሰው አርፏል። ነቢይ መኮንን ከዚህ ዓለም በሞት ተለይቷል። በሕክምና ሲረዳ ቆይቷል። ነቢይ መኮንን አዲስ አድማስን አፋፍቶም ያሳደገ ዋና አዘጋጅ ነበረ። በመጨረሻ ዓመታት ሕይወቱም አልፏል ያለው የአዋዜው አለምነህ ዋሴ ነው። እንደ አዋዜ የአዲስ አድማስ ርዕሰ አንቀጽ የማያመልጠው አንባቢና አቅራቢ ይላል። የአዲስ አድማስና የሪፖርተር ርዕሰ አንቀጾች ሁሌም ባይሆን በአብዛኛው መረን የለሹና ወንጀለኛው የፖለቲካ ልሂቃን የአራዊት ፖለቲካ ከብዙሃን ኢትዮጵያን መሻትና ፍላጎት ስር እንዲውል አበርክተው የሚታገሉና የሚዋጉ ነበሩ። የነቢይ መኮንን ርዕሰ አንቀጽ ማንበብ ከመልእክት ባሻገር በሆነ ስነ ጽሑፍ መፍነክነክ ነበረ። የርዕሰ አንቀጹ ራስ ተረትና ምሳሌ አነጋገር ነው። በስነ ቃል እንደ በለጸገ ምሁር ነቢይ ለማንኛውም ጉዳይ ተራ አገላለጽ ሐረጎችን አይጠቀምም ይለናል አለምነህ ዋሴ። በእይታው አቅጣጫ፣ በልምዱ ጎዳና፣ ውስጠቱ በቀሩ ጸሐፍት አብነታዊ የእሳቤ ጠብታዎች እያማለለ መጨረሻ ላይ እየሰበሰበና እየጠቀለለ ይመጣና የተረሳባትን ተረትና ጥልቀት ስፋት ውስጥ ጥሎ ይጠፋል። እሱ ብቻ አይደለም፣ ጠቅላላ ጋዜጣው አዲስ አድማስ በእሱ የተቃኘች ብቻ ሳይሆን አንድ ሰሞን አሜሪካ ሰንብቶ ሳለ የኛው አሜሪካ እንግዲህ የእኛ ሰው በአሜሪካ በሚል ርዕሰ አንቀጽ ከሳምንት ሳምንት ምንኛ እንዳጠገበን አገር ምስክር ነው። የቴሌቪዥን ባለጉዳይስ ቢሆን ሁላችንም ቀናው ተበጀ እግር አቁሞ ለሺምንተሺ እሁዶች በማንቆጣጠረው ዕጣ ፈንታችን የህልውናው ጦርዶች ከቶን እያለ እንድንስቅበትና እንድንደመድምበት ያደረገ የተባም ጸሐፊ ተውኔት ነው። አዲስ አድማስ የኢትዮጵያ ሃርፐር በጋዜጣና ስነ ጽሑፍ መጽሔት መካከል ያደረገ ያደገ ደራሲ፣ ተርጓሚና ገጣሚ የነበረ ታላቅ የብዕር ሰው ነበረ። ያለውን ሁሉ ሳይሰስት ሰጥቶ በክብር አልረፈም። ነፍስን ከደጋጎች ጎን ያሳርፋት። አለምነህ ዋሴ የሰጠው ሀሳብ ነበረ። ለወዳጅ ዘመዶቹ ለቤተሰቦቹ መጽናናትን እንመኛለን። ሸገር አዲስ